ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንግዲህ አንድ ሰበር ዜና አለ፣ ወልደ ዩኒቨርሲቲን ይመለከታል። እስካሁን እንግዲህ ከትላንት ማታ ጀምሮ ሁለት ተማሪዎች ተገለዋል ተብሏል እና ከ14 እስከ 15 የሚሆኑ ተማሪዎች ወገኖቻችን እንደዚሁ እንደ ቆሰሉና አደገኛ የሆነ ድብደባ እንደተፈጸመባቸው እየተነገረ ነው የሚገኘው። በግጭቱ እንግዲህ ተማሪዎች በጣም ተጎድተዋል። እነዚህ ሁለት ልጆች እንደሞቱም ሰምተናል። እንግዲህ የተለያዩ የኦሮሞ አክቲቪስቶች እነዚህ ሁለቱ የሞቱት ኦሮሞዎች ናቸው በማለት እየጻፉ ነው ያለው። እንግዲህ ይሄ የማይቆመው ነገር ቀጥሏል። የአማራ መገናኛ ብዙሃን በበኩሉ የሰሜን ወሎ ዞን ዋና አስተዳዳሪ የሆኑትን ወልደ ተንሳይን መኮንን በመጥቀስ ትናንት ምሽት ተማሪዎች በጋራ እግር ኳስ በቴሌቪዥን ተመልክተው ሲመለሱ በተፈጠረ ግጭት ሁለት ተማሪዎች መገደላቸውንና 8 ተማሪዎች ላይ ደግሞ ጉዳት መድረሱን ዘግቧል። የአማራ ክልል እያለ ያለው ምንድን ነው? ምንም አይነት ዘር ነክ የሆነ ግጭት አይደለም። ኳስ ተመልክተው ሲመጡ በእርስ በርስ በተጋጩበት ምክንያት ነው ሰው ሁለቱ ተማሪዎች እንግዲህ ህይወታቸው ያለፉ የተባለው። ይህንን በማየት እንግዲህ ትላንትና ማታ ጀምሮ ተማሪዎች ከወልደ ዩኒቨርሲቲ መውጣት እንፈልጋለን፣ በዚህ አይነት ሁኔታ ለህይወታችንም ይህን ትላንት የተፈጸመውን ነገር አይተን እንዴት ነው ዶርም ውስጥ የምንቀመጥ በማለት ለመውጣት በሞከሩ ጊዜ እንግዲህ ከጸጥታ ኃይሎች ጋር እንደተጋጩም እና እንዳትወጡ ተደርጎ ወይ ደግሞ የጸጥታ ኃይል ተማሪዎቹን እንዳይወጡ አድርጎ ነበረ። በዚህ ምክንያት ተማሪዎች እንግዲህ የተለያየ ስጋት ውስጥ እንደሚገኙ ሰምተናል፣ አረጋግጠናል። አሁን ከ30 ደቂቃ በፊት ምክትል ፕሬዚዳንቱን የዩኒቨርሲቲውን ፕሬዚዳንት አግኝቶ ቃለ መጠይቅ አድርጎላቸው ነበረ። ምንድን ነው እሳቸውም ያሉት? በተማሪዎች መካከል በተፈጠረው ግጭት የሁለት ሰዎች ህይወት እንዳለፈ አረጋግጠዋል ማለት ነው። የግጭቱ ምክንያት እየተጣራ ነው፣ ስለዚህ በትዕግስት ጠብቁንም ብለዋል። በወልደ ዩኒቨርሲቲ እንግዲህ ትላንትና 5 ሰዓት አካባቢ ይሄ ግጭት እንደተፈጠረ እና እነዚህ ሁለት ልጆች እንደሞቱም ተናግረዋል። በተወሰኑ ተማሪዎች ላይ ደግሞ ቀላልና ከባድ የአካል ጉዳት እንደደረሰም አረጋግጠዋል ማለት ነው ምክትል ፕሬዚዳንቱ ዶክተር አስረስ ንጉሱ። ምሽት አካባቢ የተፈጠረው ችግር ምንጩ እስከሚጣራ ድረስ ከመገመት የዘለለ በትክክል አይታወቅም፣ ስለዚህ አጣርተን በትክክለኛው መረጃ እናቀርባለን ብለዋል። እነዚህ በግጭቱ የሞቱት ሁለት ተማሪዎች እንግዲህ ቅድም እንደነገርኳቸውም ኦሮሞዎች ናቸው የተባለ ነው እና በጣም የሚያሳዝነው እንግዲህ ነገር ሁሉ ወደ ዘርና ወደ ጎሳ እየሄደ ነው ያለው። ተማሪዎቹ በወልዲያ አጠቃላይ ሆስፒታል እነዚህ ጉዳት የደረሰባቸው ተማሪዎች እንግዲህ ሕክምና እያገኙ እንደሆነ ሰምተናል። በዩኒቨርሲቲ ግቢ ውስጥ ሃይማኖትን በመስበክና ወደ ግጭት የሚያመሩ እንቅስቃሴዎች ሲያካሄዱ የነበሩ ተማሪዎች በስነ ምግባር ግድፈት ከትምህርት ገበታ መታገዳቸውን እና በሰሞኑ በሀገሪቱ የነበረው የፖለቲካ ችግር መነሻ ሊሆኑ እንደሚችሉ እንገምታለን ብለዋል። እንግዲህ ምክትል ፕሬዚዳንቱ በትክክል ግን ችግሩ ተጣርቶ በቅርቡ ይፋ እንደሚያደርጉም ተናግረዋል ማለት ነው ምክትል ፕሬዚዳንቱ። ከጉዳቱ በኋላ ከተማሪ ተወካዮች ጋር ውይይት አድርገን መግባባት ላይ ደርሰናል ብለዋል ዶክተሩ፣ ምክትል ፕሬዚዳንቱ ማለት ነው። ዶክተር አስረስ ተማሪዎች ትምህርታቸውን ተረጋግተው እንዲቀጥ በማሳሰብ ተጠርጣሪዎችን ለመያዝና ለሕግ ለማቅረብ እንደሚሰሩም አስታውቀዋል ማለት ነው። ተማሪዎች በተወካዮቻቸው አማካኝነት የጸጥታና የደህንነት ስጋት ስላለባቸው ዋስትና እንዲያገኙም ጠይቀዋል። ምክትል ፕሬዚዳንቱም ሲመልሱ የመከላከያ ኃይል ወደ ግቢው እንዲገባ እየተነጋገርን ነው፣ ማምሻውን ወደ ግቢያችን ይገባል ብለዋል ማለት ነው። ስለዚህ መከላከያ ኃይል እንግዲህ ዛሬ ከመሸ ወደ ወልዲያ ዩኒቨርሲቲ ግቢ ውስጥ ገብቶ ነገሮችን ሊያረጋጋ እንደሆነ ሰምተናል። በደረሰው ጉዳት በዩኒቨርሲቲው ማህበረሰብ ስም የተሰማቸውን ጥልቅ ሐዘን የገለጹት ዶክተር አስረስ
ጦማሪያን አክቲቪስቶችና የፖለቲካ ፍላጎት ያላቸው አካላት በስብጥርና በፍቅር ተንሰላስሎ የሚኖሩን ማህበረሰብ ለማጋጨት የሚያደርጉትን ጥረት ሊያቆሙ ይገባል ሲሉም ተናግረዋል። እንግዲህ ዛሬ ተማሪዎች በጣም ስጋት ላይ ስላሉና ወደ ዶርም ገብተው መተኛት ስላልቻሉ የተለያዩ ምስሎች እያየን ነበር መንገድ ላይ ውጪ ተኝተው በጣም ፍራስ ውስጥ እንዳሉ አይተናል። ይሄንንም በማስመልከት እንግዲህ ዛሬ መከላከያ ወደ ዩኒቨርሲቲ ገብቶ ያለውን ነገር እንደሚያረጋጋ እንግዲህ ሰምተናል ማለት ነው። በሚያሳዝን ሁኔታ ቀን በቀን የሀገራችን የደህንነት ሁኔታ በሚገርም ሁኔታ እያሽቆለቆለ ይገኛል። ያው እንደምታውቀው ይሄ ዩኒቨርሲቲ ጉዳይ ከድሮም ጀምሮ የዚህ የዘርና የሃይማኖት ነገሩ በጣም የከረረበት ቦታ ነው። ዩኒቨርሲቲ ውስጥ ገብታችሁ የምታውቁ ሰዎች ይህን ነገር ትረዳላችሁ። አሁን ደግሞ ያው ይህንን ነገር ህዝብ ለህዝብ በማጋጨት በተለይ ደግሞ አማራና ኦሮሞን በማጋጨት ትርፍ ይገኛል ብለው የሚያስቡ የፖለቲካ ነጋዴዎች ይህን ነገር እንግዲህ በስፋት ቀጥለውበታል። የኦሮሞ አክቲቪስቶች እነ ቦጅዋርንም ጨምሮ የተለያዩ ትልቅ አክቲቪስቶች እንግዲህ የተለያየ ነገር እያሉ ነው። የሞቱት ኦሮሞዎች ናቸው። ስለዚህ አንዳንዶች እንደውም ከአማራ ክልል ዩኒቨርሲቲ ያሉ የኦሮሞ ተወላጆች እንዲወጡም የጠየቁ አሉ። እና አሁን ምንድን ነው የሚፈራው? ይሄ አሁን እኛ የሚራገበው ያልተጣራ ወሬ ይሄንን ደግሞ አስመልክተው በተለያዩ ኦሮሞ ዩኒቨርሲቲ የሚገኙትን የአማራ ተወላጆች ላይ ጉዳት እንዳይደርስ እንግዲህ ሁላችንም ኃላፊነታችንን እንወጣ ይጠበቅብናል። በተለይ ደግሞ እነዚህን ሁለት ወገኖቻችንን የገደሉትን ሰዎች በጣም በፍጥነት ወደ ህግ በማምጣት ለምን እንደገደሏቸው ቢታወቅ የሚቀጥለውን ኦሮሚያ ላይ እንግዲህ በበቀል ሊደረግ የሚችለውን ነገር ለማረጋገጥ ትልቅ ተጽዕኖ ይኖረዋል ማለት ነው። ወልዲያ አካባቢ ያላችሁ የአዲስ አበባ ተከታታዮች እንዲሁም ወልዲያ አካባቢ የተሻለ መረጃ ካለ ብትጽፉልን በጣም ደስ ይለናል። በተረፈ እንግዲህ የሁኔታውን የተከታተልን እናቀርብላችኋለን። አዲስ አውቶች ግን ሼር፣ ሰብስክራይብ፣ ላይክ አድርጉን። እናመሰግናለን። መልካም ውሎ፣ መልካም የረፍት ቀን።